አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ወደ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል አለሚን በጣም ሰላም ነኝ። እንዴት ናችሁ? ደህና ናችሁ? በጣም ጠፍቼ ከርሜያለሁ። ቢያንስ ከሳምንት በላይ ሆነኝ ከጠፋሁ ማለት ነው። እንሻላ አልተመቸኝም ነበር ማለት ነው። እና እንዴት ይዟችኋል? እንዴት ናችሁስ? አላህ ስብሃነ ወተዓላ ለሁላችንም ይዘንልን፣ ሀገራችንም ሰላም አላህ ስብሃነ ወተዓላ ያርግልን ማለት ነው። አሁን ስላልተመቸኝ ነው ሰሞኑን። ኢንሻአላህ አላህ ስብሃነ ወተዓላ ትዕግስትን ሰጥቶናል። አንዳንድ ነገሮች ትዕግስት ካላደረግንና ታጋሽ ካልሆን የምንፈልገው ቦታ ላንደርስ እንችላለን ማለት ነው። እና ለዛ ነው ትዕግስት ለሰው ልጅ የሚያስፈልገው ማለት ነው። እና ሁልጊዜም ሶብረኛ መሆን አለብን። የምንፈልገውን ለማግኘት ታጋሾች መሆን አለብን። ያለ ትዕግስት ትዕግስት የሌለው ሰው የሚፈልገውን ላያገኝም፣ ቢያገኝም ደግሞ ጥፍጥናውን ላያገኘው ይችላል ማለት ነው። እና ሁልጊዜም ትዕግስትን የትዕግስትን ጣፋጭነት የትዕግስትን ማማርነት ውጤት የሚያውቅ ሰው በሚፈልገው ነገር ስኬታማ ይሆናል ማለት ነው። ለምን ታጋሽ ሰው የትዕግስትን መራራነት የትዕግስትን አስቸጋሪነት የትዕግስትን ሁኔታ ያወቀ ሰው ኢንሻአላህ ከትዕግስት በኋላ ኸይር ነገር እንዳለ በእርግጠኝነት ያውቃል ማለት ነው። ብዙ ጊዜ እኛ ሶብር ስናርግ ለኸይሮ ነው አላህ ታጋሾችን ይወዳል ይባላል። ግን በተግባር ያየ ሰው ደግሞ እውነትም ይወዳል ማለት ነው። እና ኢንሻአላህ ታጋሽ እንሆንላለሁ። እና እስኪ አንድ ነገር ላነብላችሁ ነው ዛሬ። እና ኢንሻአላህ ማን የሆነች ነገር አንብቤላችሁ ቶሎ ነው መውጣት የምፈልግ፣ ብዙም አልቆይ። ለነገሩ እኔ ብዙ ቪዲዮም አልሰራም ግን ኢንሻአላህ ትንሽዬ ያነብላችኋለሁ ማለት ነው። ነፍሴ ወኔ የተሞላች ናት ይላል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ከመጡ አምስት ቅንና ብቁ መሪዎች ውስጥ አምስተኛ ዑመር ኢብኑ አብዱልአዚዝ ይባላል። የታላቁ መሪ ዑመር ኢብኑ አልኸጣብ የልጃቸው ልጅ ነው። ዑመር ኢብኑ አብዱልአዚዝ የስኬት ምንጫቸውን እንዲህ ሲሉ ይተረኩልናል። ዑመር እብኑል አብዱልአዚዝ የዑመር እብኑል ሐጣብ የልጅ ልጅ ናቸው ማለት ነው። ያው ብዙዎቻችን እንሻላ እናውቀዋለን ብዬ ተስፋ አለኝ። እና ምን ይላል? እኔ ወኔ የማይበርድ በጠንካራ ስሜት የታጨቀ ነፍስ አለችኝ ይላል። ከአንድ ስኬት ላይ ስደርስ ከፍ ወዳለ ስኬት ለመድረስ ትቃጣለች። ገና በወጣትነቴ የአጎቴ ልጅ ፋጢማን ለማግባት ነፍሴ የፈለገች። ምክንያቱም ፋጢማ በጣም ቆንጆ፣ አላህን ፈሪ፣ ገጣሚ፣ ቁርአንን በቃሏ የሸመደደች ሊቅ ናት፣ ሊቅ ሴት ልጅ ናት ናትና በዚህ ላይ ሰባቱም የቤተሰብ ክፍሎቿ የሙስሊም ዓለም መሪዎች ኸሊፋ ናቸው። አያቷ፣ አባቷ፣ አራት ወንድሞቿ የዓለምን አንድ ሶስተኛ የሚሸፍን የሙስሊም ዓለም ያስተዳደሩ ነበሩ። እርሷን ማግባት ምንኛ ስኬት ነው ብዬ ተመኘሁ። በአላህ ፈቃድም አገባኋት ይላል። ያ ስብሓነክ። አያችሁ፣ ስኬታማ ሰው እንደዚህ ነው። ያልማል፣ ያቅዳል፣ መሳሪያውን ያቀባብሏል፣ ይተኩሳል። ይተኩሳል ሲባል ብዙ ጊዜ ሰውን መግደል ይመስለናል እኛ ማለት ነው። ታላቅ ሰው ጦርነት ሄዶ ጅሃድ መግጠም፣
ጀግና ሰው የሆነ ከሰው ጋር የሚደባደብ ጀግና ሰው ላይ እንደዚህ አይደለም። ጀግና ማለት በአእምሮ ያስቀመጠው ጥሩ ሰው ማለት ነው። አእምሮችን በቀን ቢያንስ ከመቶ በላይ ሀሳብን ያልማል። ግን እዚህ ጋር ማስተዋል የሚባል ነገር አለ፣ መመልከት የሚባል ነገር አለ፣ ማየት የሚባል ነገር አለ። የምንፈልገውን ለማግኘት ሰዎችን እንገላለን ብለን ስናስብ እኛ እንዳንሞት ጥንቃቄ ማድረግ አለብን። ለምን አላህ ሱብሃነሁ ወተዓላ የሰውን ነፍስ እንዳንገላ አዝዞናልና። ነፍስ ብቻ አይደለም፣ ብዙ በሰው ላይ የሚገደል አለ። በተለይ አሁን ባለንበት ሰዓትና ጊዜ ሁሉም አንዱን አንዱን የመጉዳት አንዱን አንዱን የመበደል አንዱን አንዱን የማስለቀስ ሁኔታን ያለን ማለት ነው። እና ከዚህ አይነት ጥንቃቄ ብንታቀብ የበለጠ ስኬታማ እንሆናለን። እና ምን ይላል ዑመር አብዱልአዚዝ፣ በአላህ ፈቃድ አገባኋት፣ ከዚያም ነፍሴ የሀገር አስተዳዳሪ መሆን ተመኘች። አያችሁ፣ ፋጡማን ማግባት ነበር ምኞታቸው፣ ዑመር ማለት ነው። የዑመር እብኑል ኸጣብ ረዲየላሁ ዐንሁ የጀግና ዑመር የልጅ ልጅ ማለት ነው። ሱብሃንአላህ፣ የአጎቱን ልጅ ማግባት ተመኘ፣ በአላህ ፈቃድም ማገባት። ከዚያ ነፍሴ የሀገር አስተዳዳሪ መሆንን ተመኘች፣ ከጥረት በኋላ የመዲና እና የሳዑዲ አረቢያ አንዷ ግዛት መሪ ሆንኩኝ ይላል። አያችሁ እንዴት ሱብሃንክ፣ አላህ ይጠብቃቸው። ከዚህም ስኬት ነፍሴ ፍላጎቷን አልታገተም፣ የሙስሊም ዓለም መሪ ኸሊፋ መሆንን አለብኝ ብዬ ተነሳሁ። በአላህ እገዛ የዓለምን አንድ ሶስተኛ ለማስተዳደር በቃሁ። አላህ ይዘንላቸው ኢንሻአላህ፣ አላህ ይጠብቃቸው። የሚባል ያው በህይወት ያለን ሰው ነው፣ እነሱ ደግሞ ወደ አሄራ ሄደዋል። ዑመር ሰሃብይ ነበሩ። ዑመር ኢብኑል አብዱልአዚዝ ደግሞ ኸሊፋ ነበሩ። ከነብዩ ጋር አላገኟቸውም መሰል አላዩቸውም፣ ያው ግን ባይደርሱባቸውም፣ እሳቸው ግን የተመኙት ነበር ለመሆን በቁ ማለት ነው። ኸሊፋ አስተዳዳሪ መሪ ሆኑ። አሁን ከፍ ወዳለ ስሜት እየጠራኝ ነው። አሁን ነፍሴ ወደ ጀነት ቋምጣለች ይላል። ሱብሃንአላህ። ታላቁ መሪ ዑመር ኢብኑ አብዱልአዚዝ ጠንካራ ወኔ ነበራቸው። ከስኬት ወደ ስኬት ያሸጋገራቸው የማይበርድ ስሜት ውስጣቸውን ሰንቀዋል። ቆንጆ ሚስት አግብቷል። የዓለምን አንድ ሶስተኛ የማስተዳደር የመሪነት ወንበር ላይ ተቀምጧል። ነገር ግን ይህ ሁሉ ብቻውን ስኬት አይደለም። ይህ መዳረሻ እንጂ መድረሻ አይደለም። አዎ እኛ ስኬታማ ስንሆን መድረሻ እንጂ መዳረሻችንን አንያዝ፣ ምንደርስበትን መዳረሻችን። ነገ ሰው ፊት ስንቀርብም ሆነ አላህ ፊት ስንቀርብ የማናፍርበት ሙሉነት የሚሰማን ኪሳራ የማንሆንበት ቢሆን ኢንሻአላህ። ለምን ብዙ ዘፋኞች፣ ብዙ ዲራማ ሰሪዎች፣ ብዙ ገጣሚዎች፣ ብዙ አስቂኝ ሰዎች ዛሬ ከመሬት በታች ናቸው። አይታችኋል። ሱብሃንአላህ። ይሄ ግባቸው አላማቸው ዱንያ ላይ ብቻና ብቻ ነበር። ዘፋኝ እዚች ብቻ ነበር ስሙ። ወደ ቀብር ሲገባ ግን ምን እንደሚጠብቀው መገመት አያቅተንም። ኢንሻአላህ። የምድራዊ ስኬቶች ሁሉ የምናሳልፍበት ሌላ መሰረታዊ ግብ ዘጎል ኦፍ ጎላስ አላቸው ይላል። ጎልድ ወይም አላማ እንደማለት ነው። ስኬቶች ይህም የመጪው ዓለም ሙሉና ዘላለማዊ ስኬት ከማግኘት የምድራዊ ስኬታቸውን እንደ ጥሬ ዕቃ ተጠቀሙበት። አዎ ሰዎች ችናለን እንደ ጥሬ ዕቃ ተጠቀሙባቸው። ይህ ታላቅ ሰው በስልጣን ላይ የቆዩት ለሁለት ዓመት ከስድስት ወር ለሰላሳ ወራት ብቻ ነበር። በዚች አጭር ጊዜ ውስጥ ግን ምድርን በፍትህ ሞልተዋት አልፈዋል። ከእርሱ በፊት ቦታው ላይ የነበሩ አመራሮች የፈጠሩትን ክፍተቶች ሁሉ ሸፍነዋል። ማህበረሰቡን ከችግር አላቀዋል። ህዝቡ ኢኮኖሚያዊ ድሎት ላይ ከመድረሱ የተነሳ የዘካ ብር የሚቀበል ጠፍቶ ነበር። ከሚያስተዳድሩት ሰፊ ግዛት ዘካ የሚቀበል በመጥፋቱ ምክንያት ገንዘብ ተሰብስቦ ደቡብ አፍሪካ ኬፕን
ከተማ ለሚገኙ ድሆች እንዲከፋፈል ተደርጓል። በፍትህ ያስተዳድሯትን መሬት አላህ ባረከላች ባርኮላቸው ነበር። እንደሚታወቀው ሁሌም ፍትህ ሲንሰራፋ፣ ብክለት ሲወገድ የአላህ ረድኤት ምድር ላይ ይሰፍናል። በዑመር ዘመንም የሆነ ይህ ነው የተዘሩ የግዛት ዘመን የተዘሩ የአዝመራዎች ውርጭ ሳይመታቸው ፍሬያቸው ይለግሳሉ። በእርሳቸው የግዛት ዘመን የበቀለ የስንዴ ፍሬ ቱርክ ኢስታንቡል ውስጥ የሚገኝ አንድ ሙዚየም ውስጥ ለታሪክ ተቀምጧል። ይህ የስንዴ ፍሬ የተምር ፍሬ ያህል ምን አይነት በረከት ነበር? በዑመር የግዛት ዘመን ፈጣሪ መሬት ወደ መሬት ያወረደው ይላል። አዎ አላህ ሱብሃነሁ ወተዓላ ዛሬ እኮ ሁላችንም የምናለቅስ የምንሰራው ወንጀልና ማዕሲያ ነው። ዛሬ ህዝቡንም ሰውንም የሚደረገው ድርጊት ይሄው በምናየው በየቦታው ማለት ነው። የሚሞተው በስቷል፣ የሚያልቀው በስቷል። በጣም ብዙ ችግር እያየን ነው። ይህ የሚያሳየው ምንድን ነው? አላህ ሱብሃነሁ ወተዓላ ካለ መፍራታችን ነው። ይሄው በዑመር ኢብኑል አብዱልአዚዝ ዘመን የፍትህ ዘመን ነበር። አዝመራዎች ውርጭ አልበላቸውም፣ አልነካቸውም። ፍሬያቸው ምን ያክላል? ተምር ዛሬ ለሙዚየም ተቀምጧል። ሱብሃንአላህ። አያችሁ፣ አላህ ሱብሃነሁ ወተዓላ አንድ ሰውን ሲወደው እስከ መጨረሻው ዓለም ጠንካራ ያደርገዋል። እኛ የት ነው ያለን? ከባድ ነው። ውድ የሀገሬ ልጆች ይላል፣ ምድር በሁለት ህጎች ትመራለች። አላህ ሁለት መሰረታዊ ህጎች አስቀምጧል። አንደኛው በሰዋዊ ጥረቶች የሚፈጸም ሲሆን ሁለተኛው ደግሞ በፈጣሪ ቀጥተኛ እርዳታ የሚከናወን ነው። የሰው ልጅ ዘርቶ አርሞ ኮትኩቶ ጥሩ ምርት ያገኛል። ይህ የሰዋዊ ህግ ነው። ነገር ግን ፈጣሪውን ከታዘዘ ለእርሱ ታማኝና ጥንቁቅ ከሆነ ከዘራው በላይ ውጤት ያገኛል። በቃ ህጎቹ እነዚህ ናቸው። የሰዋዊ ህግ፣ የጥረት ህግ እና የኢማን ህግ ይባላል። ሁለቱን ያከበረ የተከበረ ሰው የስኬት ማማ ላይ ይወጣል። አላህ ሱብሃነሁ ወተዓላ ይህን የኢማን ህግ ቁርአን ላይ እንዲህ ሲል ያስቀምጠዋል። ወለው አነ አህሉል ቁራ አመኑ ወተቀው ለፈታህና አለይህም በረካተ ሚነ ሰማይ ወልአርድ ይላል አልአዕራፍ። የከተማዋም ሰዎች ባመኑና በተጠነቀቁ ኖሮ በእነርሱ ላይ ከሰማይም ከምድርም በረከቶችን በከፈትንላቸው ነበር። አዎ አንተም ጠንካራ ወኔ ይኖርህ፣ ከፍ አድርገህ አስብ። ይህንንም ለመተግበር ውስጥህ በከፍተኛ ስሜት ይናጥ። ይህ ጠንካራ ወኔ የዓለማት የአላህ የዓላማ ጥግ እንድትደርስ የሚያደርግህ ወሳኝ ጥረት ነገር ነውና። አንብቤ ጨረስኩ። ኢንሻአላህ። አያችሁ፣ አላህ ሱብሃነሁ ወተዓላ እነዛ የከተማዋ ሰዎች ባመኑና በተጠነቀቁ ኖሮ በእርሱ ላይ ከሰማይም ሆነ ከምድር በረካን ባወረድንላቸው ነበር ይላል። እኛም ሁልጊዜም አላህ ሱብሃነሁ ወተዓላ ከፍ እንዲያደርግን ከፈለግ አላህን መጠንቀቅ፣ አላህን መፍራት፣ ለአላህ ሱብሃነሁ ወተዓላ ጥንቁቆች መሆን ደግሞ ይሄ የታየ ነው በተግባር። አላህ ሱብሃነሁ ወተዓላ የፈራ የተጠነቀቀ መውጫ በር ያበጅለታል። ኢንሻአላህ ሙስሊም በዚህ በደንብ ያምናል። አላህ ይጠብቃችሁ። ቪዲዮን እዚህ ድረስ ከተናገርኩ ይበቃኛል ማለት ነው። ቪዲዮን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። ሰላም አለይኩም።